ሰላም ጤና ይስጥልን ክብራን ተመልካቾቻችን እንደምን ዋላችኋል? ይህ ኢቲቪ መዝናኛ ነው። የሰዓቱን የስፖርት ዘገባዎች ይዘንላችሁ ቀርበናል። ሙሉ ጌታ ክፍሌ ነኝ። 38ኛው የጃን ሜዳው ድር ዛሬ ሲካሄድ በ10 ኪሎ ሜትር አዋቂ ወንዶች ያማራ ማረሚያ ቤቱ አትሌት ንብረት መላካ አሸነፈ። ከኬንያ አትሌት ዳንኤል ስሞሌ ጋር ከፍተኛ ፉክክር ያደረገው ንብረት በመጨረሻው 100 ሜትር ተስፈንጥሮ በመውጣት ማሸነፍ ችሏል። ኬንያ አትሌት ዳንኤል ሁለተኛ ደረጃን ይዞ አጠናቋል። የኦሮሚያ ክልል አትሌት ቶሎሳ ደግሞ በሶስተኝነት ፈጽሟል። በ10 ኪሎ ሜትር አዋቂ ሴቶች ውድድር ያማራ ክልል አትሌቶች የበላይነት አሳይቷል። ዘውዲቱ አደራውና ትግስት ጌትነት አንደኛና ሁለተኛ ደረጃን ይዞ ፈጽመዋል። የመከላከያ አትሌት የሆነችው ገበያ ነሻየለ ሶስተኛ ሆና ገብታለች። ከውድድሩ በኋላ አስተያየታቸውን ሰጥተዋል። ዋና ብሮ ደሳው ድሩ በጣም አሪፍ ነበር። አው ትንሽ ንፋሳማ ነው የከብድ ነበር። አው ግን ቢሆንም የራሴን ጠንካራ ትሬኒንግ ኦሎምፒክ ቲም ነው መገኘው ጠንካራ ዝግጅት ለማድረግ ላሸንፈው ይያለ። ያ ውድድሩ ትንሽ ከበድ ይላል። በጣም ንፋስ አለው ፈታኝ ነበር። ግን ቢሆንም ያንን ተቋቁሜ አንደኛ ለመውጣት ሞክሬያለሁ። እጅግ በጣም ደስ ብሎኛል። በዚሁ በ38ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር በ8 ኪሎ ሜትር ወጣት ወንዶች በረከት ዘለቀና ገበያው በላይ ከአማራ ክልል አንደኛና ሁለተኛ ደረጃን ይዞ ፈጽመዋል። እንዲሁም ወዲሳ በደለ ከኦሮሚያ ክልል ሶስተኛ ሆኖ አጠናቋል። በ6 ኪሎ ሜትር ወጣት ሴቶች ለምለም ንብረት ከአማራ ክልል አሸንፋለች። የሲዳማ ቡና እንችላሉ ደሼ ሁለተኛ፣ እንደዚሁ መዲና ኢሳ ከአማራ ክልል ሶስተኛ ደረጃን ይዘው ፈጽመዋል። በቤትኪንግ ኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ጨዋታዎች ዛሬ ረፋድም ቀጥሎ ሲደረጋ ዳማ ከተማ ሐዋሳን 3-1 በሆነ ውጤት አሸንፏል። አብደላህ ጀማል 3ቱንም ጎሎች በማስቆጠር ሃትሪክ ሰርቷል። አብዲሳ ጀማል ዛሬ በተለውጥ የተረቆት የነበረውን አዳማንም ወደ ድል መልሶታል። የሐዋሳን ብቸኛ ጎል ብሩክ በየነ ነው ያስቆጠረው። አዳማ ነጥቡን 7 በማድረስ 12ኛ ደረጃ ላይ፣ እንዲሁም ደግሞ ሐዋሳ በ14 ነጥቦች 7ኛ ላይ ነው። የቤትኪንግ ኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ሌላኛው ጨዋታ ከሰዓት 9 ሰዓት ላይ ሲደረግ ጅማ አባ ጅፋርን ከወላይታ ድቻ ያገናኛል። And a good one down on the right again with a full run from Serkan across into the net very confidently done as well and Abdissa በዛሬው ጨዋታ ያደሙ አብዲሳ ጀማል በሊጉ ሃትሪክ ሰራ አራተኛው ተጫዋች ሆኗል። 18ኛው የምዕራብ ጎጃም ዞን የባለ ስፖርት ውድድር ተጠናቀቀ። ከጥር 13 ጀምሮ በምዕራብ ጎጃም ዞን ደልማና ደንሳ ወረዳ በአዴት ከተማ ሲካሄድ የነበረው 18ኛው የባለ ስፖርት ውድድር ተጠናቋል። ከወረዳዎችና ከተማ አስተዳደሮች ተውጣጡ ተወዳዳሪዎች በ11 ስፖርት አይነቶች ተሳትፈው ውድድራቸውን ፈጽመዋል። የምዕራብ ጎጃም ዞን ስፖርት ተጠሪ ጽህፈት ቤት ተወካይ አቶ መለስንሻው ዞኑን ወክለው የሚዋደሩ ስፖርተኞችን ለመለየት ታሳቢ ያደረገው ውድድር እንደተካሄደ ተናግሯል። ብቁ ተወዳዳሪዎችን ለመለየትም አስችሎናል ሲሉ ተደምጠዋል። ከጥር 30 ጀምሮ በኮምቦልቻ ከተማ ለሚካሄደው የመላው አማራ ውድድር 56 ስፖርተኞች እንደተመረጡም ለማወቅ ተችሏል። በአጠቃላይ ድምር ውጤት የቡሬ ዙሪያ ወረዳ በቀዳሚነት ሲያጠናቅቅ የባህር ዳር ዙሪያና ቋሪት ወረዳ ሁለተኛና ሶስተኛ ሆኖ ጨርሷል። መረጃውን ያደረሰን የምዕራብ ጎጃም ዞን መንግስት ኮሙኒኬሽን መምሪያ ነው።